ይህ ፍቅር የትዩ ቻናል ይባላል። አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ዘና ፈታ የሚያደርጉ ቪዲዮዎችን ይዤ እመጣለሁ። ቤተሰብ ሁኑ። ሰላም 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 ጋይሶች፣ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን፣ ከእኔ ጋር ሁሉ ሰላም። ውድ የቻናል የተከታታዮች በሙሉ ሰላም ለእናንተ ብያለሁ። እንዴት ናችሁ? ደህና ናችሁ? ዛሬ እንዴት ነው? ምን መስላችኋለሁ? ለማንኛውም ትንሽ ላዝናናችሁ ብዬ ነው። ያው አስተማሪም የምትዝናኑበትም ቪዲዮ ይዤላችሁ መጥቻለሁ። ውድ ተመልካቾቼ፣ መጀመሪያ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይዘነጉ፣ እንዲሁም የዶል ምልክቷን በመንካት አዳዲስ ቪዲዮዎችን በምልቅ ሰዓት ወደ እናንተ በፍጥነት ከች ይላል ይደርሳችኋል ማለት ነው። ውድ ተመልካቾቼ ላይክ፣ ሼር፣ ሰብስክራይብ አድርጉኝ። በቅንነት ሰብስክራይብ አድርጉኝ። ይህን ቪዲዮ ትንሽ እንዳያችሁት ሰብስክራይብ አድርጉኝ። እንግዲህ ሻሽ አስተሳሰሪ ምን ይመስላል እና ደህና ናችሁ? የድሮውንና የአሁኑን ጊዜ እንዴት እንደሆነ እኔ እስኪ ውድ ተመልካች። ሰላም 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 ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለወገናችን። በሰላም የሀገራችን እንድንገባ እግዚአብሔር አምላክ ይፍቀድልን፣ የሀገራችንም ሁኔታ ያረጋጋልን። ያው በጣም ትንሽ ከባድ ነው ያለንበት ሁኔታ፣ ከባድ ነው፣ ይጨንቃል። ውድ ተመልካቾች ሁላችንም እናውቀዋለን። መጀመሪያ እዚህ ጋር ሌላ ነገር ምናምን ማለቱ ሳይሆን ሀገራችን የሀገራችን ሰላም ትቅደም፣ እግዚአብሔር አምላክ ሁሉንም ያስተካክልልን፣ በቃ ይበለን፣ ይመልስልን ሁሉንም ፈጣሪያችን። ውድ ተመልካቾቼ ጸሎት እናድርግ፣ ሁላችንም በየተቻለን አቅም ጸሎት እናድርግ። ሌላ ምንም ምለውም የለኝም። ያው ትንሽ ይከብዳል። እስኪ ፈጣሪ ያውቃል እንግዲህ ልኩን የያዘ እሱ ነው። እኛ ግን በተቻለን አቅም ጸሎት ነው፣ ወደ ፈጣሪያችን ማልቀስ ነው ያለብን። ሌላ ምንም ምላቸው የለም። ውድ ተመልካቾች እንደው ደግሞ ዛሬ እንደው ያቺ ልጅ ቆይት ብላለች። እንደ ምን ሆን አይሆን ውይ፣ እንደው ወዲያ ጨንቆኛል ጭራሽ። ምን ሆን አይሆን እስካሁን ድረስ እንዴት ትቆያለች? ቆይ የምን አውቃለሁ እንዲያው እንደምን ሆናብኝ ይሆን? አይ ለማንኛውም በሰላም ተሆነ ችግር የለውም። ምን የዛሬ ልጆች እንደሆኑ አይን አውጣኝ ናቸው። አይ እስቲ ስልክ ልደውልላት። ሄሎ ወይ ማሚያ፣ እንዴት ነሽ? ደህና ነሽ? እንዲያው ደህና ነኝ። ምን ነው እስካሁንም ሳትደውይልኝ ቀረሽ? ደግሞም ስደውልልሽ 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 መስመር ተይዟል መስመር ተይዟል ነው የሚለው። ምንድን ነው በይ። አይ ደህና ትሆንሽውን እ ምንድን ነው ፍራንዴ፣ ምንድን ነው ፍራንዴ? ያላቀውም ጉድ እኮ ነው እናንተዬ። እንዴ ቦይ ፍራንዴ? አየ ምንድን ነው ቦይ ፍራንዴ? ልጄ ጓደኛሽ የምን የወንድ ነው የሴት? የወንድ አቤት። አይ ታዲያ እሱን እያወራች ነው እንዴ? ታዲያ መጀመሪያ እኔ ጋ ነው የሚደወለው? መጀመሪያ እሱ ጋ ነው የሚደወለው? አይ የዛሬ ልጆች አይን አውጣኝ ናችሁ እንዴ? በይ ለማንኛውም ነይ ነይ፣ በቃ ለማንኛውም እቤት ነይ እና እንጫወታለን። ቆይ ግድ የለም እንዲያነችና እኔ ስደውል ስደውል አየ ዛሬ ልጅ አየ ዛሬ ልጅ እንደው ጉድ እኮ ነው እናንተዬ። እኔ ስደውል መስመር ተይዟል መስመር ተይዟል ይለኛል። እኔ እዚህ ስንት ስራ ብትልብ እያለሁ ወፍጮ ልሄድ አስብ ያለው እዛ ጋር የገበሬዎቹ ምሳ ወጥማኝ ስራ እንጀራ ማነጋገር አንድ እንኳ ብታግዘኝ እንዲ ምን አለበት? አቤት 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 የዛሬ ልጅማ እንደው ጉድ ነው ጉድ ጉድ። አበስኬ በርኩ አበስኬ በርኩ። ኧረ እንደው ወዲያ ልጄ ወዲያ። አሁን እኔ ጋር መጀመሪያ ደውላ ስራው እንዴት ሆነልሽ ስራ በዛብሽ ወይ መጥቼ አግዝሻለሁ እንደ ማለት እሷን ጓደኛዋ ፍቅረኛዬ ነው ማለት ቦይፍራንድ ምን አውቃለሁ እንዲህ አይነት ነገር እኛ አናውቅም። ለማንኛውም መጣለች አሁን መታለች። ቆይ እሷን እማዬ ምንድን ነው ምን ሆነሽ ነው ያኮረፍሽኝ? ታዲያ እማዬ ደግሞ ምን መሆንሽ ነው? ታዲያ እኔ ቢያንስ በሳምንት አንዴ እንኳ ከጓደኛዬ ከፍቅረኛዬ ጋር ማውራት የለብኝም እንዴ? እንዴ ተይ እማዬ፣ እንደሱማ አይኮንም እኮ ነገርኩሽ እኮ እኔ ፍቅረኛዬን እያወራሁት ነበር ስደውልኝ አልኩሽ። እኔ ሲናፍቀኝ የለ እንዴ? ታዲያ ምን ላደርግ ብለሽ ነው እማዬ? በቃ ይኸው እንጂ እዩ፣ በቃ ስልኩን ይኸው
ሁለቴ ብቻ ነው የተደዋወሉ። ምን አውርተንም አናውቅም፣ ተገናኝተንም አናውቅም። ናፈቀኝ እና ከዛ ዛሬ ደውዬለት እንገናኝ ብሎ ትንሽ ተጨዋወትን ምናምን በቃ። ታዲያ ምንድን ነው እናንተ ድሮ እንዴት ሆናችሁ ነው? ቆይ እንደኛ ምናምን እንደዚህ በስልክ አውርታችሁ አይደለም እ ተጀናጅናችሁ አይደለም እ እንትን የምትሉት የምትጋቡት? ማየ አይ እኛ እኮ የዛሬ ልጅ እኮ ጊዜው እኮ ተቀይሯል። ማየ ጊዜው ተቀይሯል። እኛ ራሳችን ፈልገን ራሳችን ያመጣኑ ነው እንጂ እኮ ቤተሰብ እኮ አምጥቶ ምናምን እኮ አይሆንም። ጊዜው ተቀይሯል። ማየ ሁሉንም አልሰማሽም እንዴ? እኔ ምን አውቃለሁ። እኔ እንደዚህ አላውቅም። እኔ እንግዲህ በስልክ ነው ሁሉም ጨዋታ፣ በስልክ በፌስቡክ ምናምን በቃ እናወራለን፣ ከዛ እንገናኛለን። የት ሀገር እንዱ ምናምን አውርተን እንገናኛለን። ከዛ ሁሉንም ጨርሰን ወደ ትዳር እንገባለን። እኔ የማውቀው እንደዚህ አሁን እኔ ምን አውቃለሁ። የእናንተ ጊዜ እንዴት ነበር ማግኘት? አይ እኔ ለማንኛውም ምንም ቅር አይበልሽ። አሁን ደግሞ አግዝሻለሁ። ባይሆን በተረፈ ታዲያ እንዴት ላድርግ? እኔ ናፈቀኝ እንዴ? ታዲያ ምን ላድርግ? ተይ እንጂ እንደሱማ አትበይኝ ማየ። ተይ እንጂ እወደዋለሁ እኮ እኔ። ታዲያ ምን ላድርገው? እወደዋለሁ። ለማንኛውም እንግዲህ ታዲያ በቃ አግዝሻለሁ። አሁን ስራ ቶሎ ቶሎ እንሰራዋለን። ወፍጮ ሂጂ። አይ ወፍጮ አልሄድም። እኔ ወፍጮ አልሄድም። ሂጂ አንቺ እራስሽ እንደዚህ። እኔ ሲጀመር ቆይ ትንሽ ላውራው። አሁንም ብዙ አላወራንም። ናፍቆኛል። ደውላ ወይ እንዴና ደህና ነህ? አዎ ገብቻለሁ፣ ቤት ገብቻለሁ። እናቴ ትንሿ ተቆጣችኝ፣ አኩርፋኝ ነበር። ያው ገብቻለሁ ቤት አሁን ማለት ነው። ግን እናቴ ብዙም ደስ አላላትም። እንዴት እንደው አላውቅም። እኛ ሳናመጣልሽ ባል እንዴት እኛ አምጥተንልሽ ነው እንጂ እንዴት አንቺ ራስሽ ታዋርጅናለሽ ውጭ ወጥተሽ ደግሞ አለችኝ። እንግዲህ እናቴ እኛ ስናመጣልሽ ነው እንጂ ለምንድን ነው የትልቅ ሰው ቤተሰብ እናት አባት ለምንድን ነው ባህላችንን የምታፈርሺው? አለችኝ። አይ እሱማ ዝም ብሎ ምላቸው። ኧረ እኔ የራሳቸው ጉዳይ እንዴ እንደፈለጉት ነው እንጂ ደግሞ እነሱ እንደፈለጉት ነው እንዴ? አረ ምንም ችግር የለውም። አብሽር፣ እናወራለን። እናንተ እናወራለን፣ እየተገናኘ ምናምን እናወራለን። ምንም ችግር የለውም። እሺ አያሳስብም። አሁን ወፍጮ ሂጂ ብላኝ አልሄድም አልኳት። እንዴ አልሄድም ወፍጮ እንዴ? እኔ ወፍጮ እዛ ይቧለልብኛል። እኔ አልሄድም እንዴ? ምንድን ነው እንደዚህ አይነት ነገር? እኔ ሌላ ስራ ሰራላታለሁ እንጂ ቤት ምናምን አጸዳላታለሁ እንጂ አስተካክላለሁ፣ ምግብ የተሰራ ካለ አቀርብላታለሁ እንጂ እኔ ወፍጮ ቤት አልሄድም። በቃ እሺ፣ በቃ እናወራለን። እወድሃለሁ። እሺ በቃ እወድሃለሁ። ቻው። እሺ ጓደኝ አወራሁት ማለት አወራሁት። ያው ትንሽ አወራሁት። ምን ችግር አለው? እወድሃለሁ ብለው ምን ችግር አለውማ? ኧረ ምንም ችግር የለውም። እወድሃለሁ ማለት ምን ችግር አለው? አንቺ ባልሽን እወድሃለሁ አትይም? እስኪ ቆይ አንቺ የመጣሽበትን እንዴት እንደሆነ ምናምን አስረጅኝ እስኪ። እንዴት ነው አንቺ ያገኘሽው የኔን አባት ስትጋቡ እንዴት ሆናችሁ ነው መጀመሪያ እንትን ያላችሁት? እስኪ ንገሪኝ ማለት በቃ እሺ፣ ንገሪኝ። አዳምጥሻለሁ። እኔ ልጄ ልንገርሽ ወይ ልጄ ሆይ የስሜ እኔ እኮ ማለት ነው ድሮ ያንቺን አባት ሲያገባኝ አላቀው አያቀኝ እኔ ቤተሰቦችም እነሱ ናቸው እንጂ እኔ ምንም ሳላቅ ምን ሳልን ነው ያሁን ልጅ በስልክ እወድሃለሁ እና እንዲህ ኩን እና እንደዚህ ኩን እንዲያናችና ዘሩ ቀለጠ ብሏል እኮ ያፊርም። አያያያይ ወዲያ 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 እኔ ለአባትሽ ነው የምነግረው። እኛ እኮ በማረግ በስንት ሰርግ ተደግሶ ስንት ጥሎሽ ተጥሎልን ስንት ነገር ተደርጎ እኮ ነው እኛ እንዴ ያንቺን አባት እኮ ያገባሁት እኔ ምን አያቀኝ አላቀው። አምባላጅ ተላከ፣ ሽማግሌ በግድ እናቴና አባቴ አይሆንም አንሰጥም፣ አይናችንና ልጃችን አንሰጥም ብለው በግድ በሽማግሌ ተስማሙ፣ ተደገሰ። እኔ ሲደገስ ምን ሲል አላቅ ምን እንደሆነ እንኳን እንደዚህ በስልክ ላወራው። የዛሬ ልጅ ሄሎ፣ የነህና እወድሃለሁ ጭራሽ ይባላል እንዴ? ለምን እንደምታሰድቢኝ እኔ እኮ ምንም ሳላውቀው ጥሎሹን አሟልቶ መጣ። የሰርጉ ቀን መጣ፣ ሲደገስም አላወቅኩም። ልብስ ምናምን ነው ይገዛልሽ አሉኝ። እኔ ዝም ብሎ የሚገዙልኝ መሰለኝ። ላገባ እንደሆነ አላወቀው፣ አልነገሩም ምን አላሉኝ። ከዛ የሰርጉ ዕለት የዕለት ዕለት ንግር አረጉኛ። ባለቅስ እሪ ገዳይ ብል ልጠፋ ብል በየት ነው የሚያስጠፉኝ? በየት አርጌ በየት መውጫ የለኝ ምን የለኝ። ሁሉም ከበቡኝ እዛ በቃ ምን ሙሽሪት ሙሽሪት ሲሉ በቃ እዩሄ ብል ምን ብል እንዲያው ምንም አልተባለም። ይዘውኝ ሄዱ። እሪ ስል ሳለቅስ ይዘውኝ ሄዱ። እናቴ የማለቀሰችው እውነትም ሲሄድ
በቃ እኛ እንዲህ እኮ ነን፣ ተገናኘን፣ አንተዋወቅም፣ ምን አንልም ነበር። አሁን ይኸው ጥሩ ኑሮ እንኖራለን። እናንተ የነህ የነሽ፣ ሁለተኛ እንዳይለምድሽ። እኔ አይታልሽኝ ለአባትሽ እነግራለሁ። አባትሽ በሽማግሌ በምን በምን እሱ ያበ እንትን ይባልና ሽማግሌ ይላክና ምን ይበልና ተያወዲያ በሽማግሌ ታገቢያለሽ። ደግሞ ጭራሽ እየሄድሽ ደግሞ አግኝተሽዋል እንዴ? እንደው እንዳይሰማ አባትሽ ይገለኛል። ምንድን ነው የምታየው? እንዲህ ስተምኮን ሄዳ ስተምታገኘው እኛ እንደምታሰድበው እኮ ነው የሚለኝ። ወይ ኧረ እንዲያው ኧረ እንዲያው እንዳይሰማ አባትሽ እንዳይሰማ ይገለኛል። እኛ ላቅ እኔ አሁን ዝም በይ። አሁን ልደውልለትና ወይ ይንጣና እንመካከር ልንገረው ወይስ ዝም ልበለው? አይ አልነግርም፣ በቃ እኔ አልነግርም። እኔ በስነ ስርዓት ልጅ ው ሽማግሌ ላክና በስነ ስርዓት እናንተ እንደተዋወቃችሁ ሳያውቅ አባትሽ ሽማግሌ ልኮ ከዛ በኋላ በደንብ እኛም እሺ ብለን ፈቅደን በደንብ ጥሎሹን አሟልቶ ልጅ ነሽ አንቺ ገና ወርቅ በወርቅ ለእጅሽም ለጆሮሽም በደንብ ጥሎሽ በደንብ ጥሎ በደንብ በሽማግሌ ነው የሚሆነው። እንደዚህ ቀልድ ምናምን የለም። በስልክ ምናምን የዝም ብሎ ቢያረግልሽ እዛ ጋር ነይ ለስላሳ ልግዛልሽ ነይ እንዲህ ላርግልሽ ቢልሽ አንቺ እሺ ብለሽ መሄድ የለብሽም ልጄ። እኛንም ታሰድቢያለሽ። እንደኛ እኮ ባህላችን ለምን ይፈርሳል? እንዲህ እኮ አይደለም። ነገርኩሽ፣ እኔም የመጣሁበትን ገባሽ አይደል? አዎ፣ እንደሱ ተስማምተን አባትሽም አሁን እንዳይሰማ እኔም ዝም ልበል እንዳይሰማ ይገለናል፣ ይገለኛልን የናብሶ ለምንድን ማትቆጣጠር ያን የሚለኝ ልጄ ሽ እና በቃ እንደዛ ነው እንትን ማለት ያለብን። እሺ ልጅ፣ ያው ሁለተኛ እንዲህ አይነት ነገር ስልክም ስታወሪ እንዳይሰማኔም ዝም ልበል። አሁን ቶሎ ሽማግሌ ይላክና ልጁ ቦይፍራንድንም ምንድን ነው ያልሹ እሱ ይላክና ቶሎ ሽማግሌ ቶሎ እኛ ምንፍቀድ ጥሎሹን ምኑን በደንብ ያሟላና ንገሪ ዋንቺ። ከዛ በኋላ እኛም እንሰጣለን እሺ ብለን በሰርግ በስነ ስርዓት። ወግ ባህላችን መፍረስ የለበትም። እሺ ልጅ፣ በስነ ስርዓት ነው። እንዲህ አይነት ነገር ጥሩ አይደለም። አገርም ይሰድበናል፣ እኛም እንሰደባለን፣ ዘሮችሽም ይሰደባሉ። አዎ ልጅ፣ በይ በቃ ተስማምተናል። አሁን እሺ አይደል? አዎ። ለማንኛውም ወይኔም አየ ወይኔ፣ በጣም የሚገርም ነው ጊዜው። እናንተ እንደዚህ ከሆናችሁ ሳትታወቂ የሰርግሽ ዕለት ምን ያስለቅስሻል? ከሱ ጋር አይደል ብትሄጂ ከባልሽ ጋር ምን ያስለቅስሻልማ? ኧረ በስመ አብ፣ እኔ አላለቅስም። እኔ ለመቼ አብረን ከሆነን ምናምን እያልኩ ነው። በቃ አሁን የሚናፍቀኝ ምናምን አብረን ስንሆን ፍቅራችን ይወጣልናል እያልኩ ለመቼ ደርሶ እያልኩ ነው እንጂ በቃ ችግር የለውም። ነግረውና እሱ ሽማግሌ ላክ ነው የምለው። ሽማግሌ ላክ እለውና ከዛ ሽማግሌ ልካ ጥሎሹን የሚያሟላ ሀብታም እኮ ነው። ሀብታም ነው፣ መኪና አለው ብትይ ምን መሰለ አዲስ አበባ ፎቅ አለው ብትይ ሁለት ፎቅ አለው ብትይ ሀብታም እኮ ነው። እና በቃ ችግር የለውም ሽማግሌ ምናምን ይልካል፣ ምንም ችግር የለውም። አባ ግን እንዳይሰማ በቃ ማሽ ዝም በይ በቃ እንዳይሰማብኝ ላክ ብዬው ሽማግሌ ልክና ከዛ በኋላ እናንተ በደንብ እሺ ብላችሁ ፈቅዳችሁ ደስ ብሏችሁ ትሸኙኛላችሁ ማለት ነው። በቃ ተስማምቻለሁ በምክርሽ። እሺ ማ በቃ እሺ፣ ችግር የለውም። ለአባቴ እንዳትነግሪብኝ። እሺ በቃ ውድ ተመልካቾቼ የዛሬው ጭውውታችን ይሄን ይመስላል። ስላዳመጣችሁኝ ከልብ ከልብ ነው የማመሰግነው። እንግዲህ እንዴት አያችሁት? ያው ምንም አልተሳካልኝም፣ ግን ቢያንስ ያው የድሯችን ባህላችንን እንዳይፈርስ ምናምን ባህል ወጋችን እንዳይፈርስ ለማድረግ ለማሰብ ነበር። ያው በትንሹ ቢሆን ትገነዘቡኛላችሁ ብዬ አስባለሁ። ውድ ተመልካቾች ስላዳመጣችሁኝ ከልብን አመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዙ ይበልልን። ሰላም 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 ይብዛልን። አመሰግናችኋለሁ ውድ ተመልካቾች። ባይ ባይ።